የጥበብ ባለሙያዎች ብቻ ሳይሆን ከዶክተሩም ከጋም ከሁሉም ኢትዮጵያውያን በሙሉ ይመለከተዋል ይሄ ጉዳይ ግብረሰዶም እኛ ጋርም መጥቷል ትጀመር ግብረሰዶማዊነት ኢትዮጵያ ውስጥ መከልከል የለበት እንዴ ሎጥ ለምን ፈረሰች ሎጥ የሎጥ መደርቆ በግብረሰዶም እኮ ነው ሰላም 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 ውድ አሌክስ አፍሮ ቤተሰቦች እንዴት ናችሁ እንዴት ከረማችሁ እንደምን አላችሁ እንዴት ናችሁ ሁላችሁም በያላችሁ በሰላማችሁ ብዝት ይበልልኝ ያልኩኝ እኔ እጅግ በጣም ደህና ነኝ እግዚአብሔር ይመስገን ክብሩ ይስፋ ለፈጣሪ ዛሬ እንግዲህ በመግቢያው ላይ እንዳያችሁት ይሄ ግብረሰዶማውያን ጉዳይ በኢትዮጵያ በጣም አሳሳቢ ደረጃ ላይ ደርሷልና እጅግ በጣም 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 ብዙ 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 ግፎችና መከራዎች በህፃን ወንድ ልጆቻችንና እንዲሁም በሴት ልጆቻችን ላይ የተፈጸሙ ስለሆነ ሰው ያንን በመቃወም በጣም ብዙ ነገር እያደረገ ነው ያለው ግን በጣም ብዙ ሰዎች ደግሞ በዚህ አይነት እንቅስቃሴ ላይ የተሳተፉ አይደለም እሱን እናያለን አንዳንድ ነገሮችን እናያለን እሱን እያየን ሐሳብ አስተያየታችንን እንሰጣለን እናንተ የተሰማችሁን በኮሜንት ላይ አስቀምጡልኝ በጣም ብዙ ነገር ነው ያለው እስኪ ቪዲዮዎቹን እያየን ሐሳባችንን ወደምንሰጥባቸው ቪዲዮዎች እንሂድ የጥበብ ባለሙያዎች ብቻ ሳይሆን ከዶክተሩም ከጋም ከሁሉም ኢትዮጵያውያን በሙሉ ይመለከተዋል ይሄ ጉዳይ አለበለዚያ ትውልድ ይቆማል እያለን ነው ልጆች አይኖሩንም እያለን ነው ምክንያቱም ተፈጥሯዊ ባልሆነ መንገድ ነው የተደረገ ያለው ይሄ ውስጥ ለውስጥ ከሄደ የት ነው የሚደርሰው ኢትዮጵያ የት ነች ትውልድም ይጠፋል ማለት ነው መወለድ ይኖራል እንዴ አይኖርም አይደል ስለዚህ ይሄ ነገር እንዳይጠፋ ትውልድ እንዳይጠፋ የበኩላችን የሆነ ነገር ጣጣር ወርውረን ለትውልዳችን ማለፍ ስለምንፈልግ በተመሳሳይ ጾታ ይሄ ተፈጥሯዊ ባልሆነ መንገድ ወይንም ደግሞ ግብረሰዶም በሚንለው መልኩ መደፈር የተፈጸመባቸው ናቸው ስለዚህ የግድ ይሄንንም ሐሳብ ማንሳት አለብን አንደኛ ወደዚህ ማህበር سنጠጋ ግብረሰዶማውያንን ብቻ ሳይሆን ሴትና ወንድ سنል ወንዶች የተጠቁት በግብረሰዶማያን ነው ስለዚህ ይሄንን ቸላል እንለው አይገባም እየተጠቁ እንደ ሴቶች እንኳን አይደለም ወንዶች እየተጠቁ ያሉት አንዱ ሆን ብሎ አስቦ አቅዶ 30 እና 40 ህፃናትን የሚያጠቃበት ሁኔታ ላይ ነው ያለነው ስለዚህ ይሄንን ዝም ልንል እንግዲህ እንደሰማችሁት ነው በኢትዮጵያ ውስጥ አንድ ወንድ እስከ 40 የሚደርሱ ወንድ ህፃናቶች ላይ ነው ጥቃቱን የሚፈጽመውና እጅግ በጣም የሚያሰቅቅ እጅግ በጣም የሚያስፈራ እጅግ በጣም በጣም ለትውልድ በጣም መጥፎ የሆነ ነገር ነው እየተደረገ ያለው እንግዲህ ያንን የማይቃወም ሰው እኔ ምን አይነት ሰው እንደሆነ አላቅም ያው ወይ ራሱ የዚህ አይነት መንፈስ በውስጡ ያለበት ሰው ካልሆነ በስተቀር ትክክለኛ አይምሮ ያለው ትክክለኛ ጤነኛ የሆነ ትክክለኛ አስተሳሰብ ያለው ሰው ግን እንደዚህ ያለን አጽያፊ ነገር ልጅ እየወለደ የሚያሳድግበት የሃይማኖት ሀገር ጀርስ በርስ የምንተሳሰብበት ሀገር ተብሎ በሚታሰበው በገነቷ ኢትዮጵያ ምድር ላይ እንደዚህ ያሉ ግፎች ሲፈጸሙ እጅና ጣጥፎ መናገር የሚቻለውን ነገር ለመናገር የሚያስፈራ ምን እንደሆነ እኔ አልገባኝም በጣም ብዙ ሰዎች ዝም በማለት ብዙ መፍትሄ የሚያመጡ መስሏቸው እንደሆነ አላቅም ግን እጅግ በጣም በሚያስፈራ መልኩ በጣም ብዙ ህፃናቶች እየተደፈሩ በጣም ብዙ ህፃናቶች ጤናቸውን እያጡ ነው ያሉት በኢትዮጵያ ምድር ላይ እና እንግዲህ እንደሰማችሁት ነው ሲናገሩ እንደሰማችሁት ነው እኔ እየፈጠርኩ አይደለም እናገረው የተናገሩት ላይ ነው አስተያየት የምሰጠውና አንዳንድ ሰዎች እንደዚህ ዝም ብሎ ለገንዘብ ወይ ለጥቅም ተብሎ የሚወራ ነው የሚመስላቸው ግን እንደዛ አይደለም እባካችሁ እንደዛ ብላችሁ የምታስቡ ሰዎች ከዛ አይነት አስተሳሰብ ወጣችሁ በራሳችሁ አንድ ነገር ለማድረግ ሞክሩ ይሄንን ለማለት ነው ይሄን ቪዲዮ ያመጣሁት በጣም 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 ማንኛውም ሰው ሊቃወመው የሚገባ በጣም ርኩስ የሆነ በጣም ትውልድ ገዳይ ከዚህ በኋላ ሰው በዚህ ምድር ላይ እንዳይኖርም ሊያደርግ የሚችል ትልቅ በጣም ትልቅ የሆነ አጀንዳ ነውና እንደ ቀላል ባታዩት መልካም ነው ለማለት ነው ወደፊት እንሂድ ግብረሰዶም እኛ ጋርም መጥቷል እኔ አንድ ነገር ልንገራችሁ በህይወቴ ብዙ ነገሮችን አንደርስታንድ አደርጋለሁ እንዴ ነፍስ የገደሉ ሰዎችን እንኳን አንደርስታንድ አደርጋለሁ homosexuality ግን understand አላደረገው I just don't understand it understand ለማድረግ ይከብደኛል ምን ማለት ነው ምንድነው የሚፈልጉት ምንድነው የሚፈልጉት ወንዱ ወንድ ጋር ምንድነው የሚፈልገው ሴቷ ሴት ጋር ደግሞ ምንድነው የምትፈልገው የበጀርሻ ቆሻሻ natural አይደለም እንደዛ ብሎ ነገር የለም ሳይንሱ ሊያታልል ይፈልጋል ሆርሞናል አይደለም natural አይደለም በፍጹም አይደለም የጨረሻው በመድር ላይ ያለው ከሁሉም የሚበልጠው ጸያፍ ነገር ደግሞ ይሄ ነው የጨረሻው disgusting dirty የሆነ ስራ homosexuality ነው
ግብረ ሰዶም አንዳንድ ትምህርት ቤቶች አዲስ አበባ ውስጥም ሰምቻለሁ እድሜ ምናምን ይሉና ከዛ ሴክስ የሚለውን ባዶ ይተዋሉ ጾታ ከዛ ዘጠነኛ ክፍል ስትገባ ተወስናለህ ምንድነው የምትወስነው ዘጠነኛ ክፍል ስትገባ ወንድ ከሆንክ ወንድ ነህ period ሴት ከሆንሽ ሴት ነሽ period እንዲህ አይነት ቆሻሻ ነገር ወደ ሀገራችንም እየገባ ስለሆነ ሰማችሁት በኢትዮጵያ ላይ ምን እየተደረገ እንደሆነ እንግዲህ ትምርት ቤት በየትምርት ቤት ውስጥ እንኳን ጾታ የሚለውን እየዘለሉ ዘጠነኛ ክፍል ስትደርስ ተወሰናለህ ይሄ እኮ የውሳኔ ጉዳይ አይደለም ጎበዝ እኛ አንደርስታንድ አላደረግንም እንደ ራሳችን እንዴት ነው አንድ ሰው እኮ ገና ከመሐፀን ጀምሮ እየተፈጠረ ሲፈጠር እኮ እግዚአብሔር ሴት ወይም ወንድ አርጎ ይፈጥራል አይደል ከዛ በኋላ ምኑን ነው የሚወስነው እንዴት እንደሚጠቀምበት ነው ወይስ ጾታውን የኔ ጾታ ይሄ ወንድ የሚለው ጾታዬ አሁን በቀደም ለታ አንድ ቪዲዮ ሳይ ወንድነቴን አልወደውም ወንድነቴን አልቀበለውም አለ አንዱ ኢትዮጵያዊ በአማርኛ እየተናገረ ወንድነቴን አልወደውም ዳሚስ እግዚአብሔር የሰጠኝን ጾታ የኔ አይደለም አይገባኝም ካለ አንድ ሰው እግዚአብሔር የለም ወይም ደግሞ እኔ ራሴን የሰራሁት ራሴ ነኝ ብሎ ነው ያወራ ያለው ራሱን ግን አንድ ሰው ሊሰራ ይችላል ራሱን በራሱ ሊሰራ ይችላል ወይ ብለን ስንጠይቅ ምንም እኮ የማይገናኝ ነገር ነው የሚያወሩት እንደው ሰይጣንን ተከትሎ እግዚአብሔርን መካድ ነው በአጠቃላይ ሆሞሴክሹዋል ወይም ደግሞ የተቃራኒ ጾታን ጠልቶ ወደ ተመሳሳይ ጾታ መሄድ እግዚአብሔርን መካድ ነው በቃ ምንም የሚወሰን ነገር አይደለም መጀመሪያ ወረድ ስንፈጠር ወንድ ሴት ብሎ የወንድና የሴት አብራከ ክፋይ ተሰጥቶናል አንድ ላይ ያንን ወዴት ልንቀይረው ነው ዘጠነኛ ክፍል ስንደርስ ምን ወስንበት ይሄንን እስኪ ለራሳችሁ ጠይቁ ልጆቻችሁ እንደዚህ ቢሏችሁ ምንድነው የምትሉት ለምንድነው ዝም ያላችሁት እስኪ ይሄንን ራሳችሁን ተመለሱና ጠይቁ እንቀጥል ብዙ ጉር ነው ያለው ገና በአጋጣሚ ትላንት አይቼው ምንም ሊገባኝ አልቻለምና በወዳጅነት ፓርክ ወይም በፍሬንድሺፕ ፓርክ የሚገኝ የተቀቡ ቀለሞች ናቸው እነዚህ ከእግዚአብሔር ሰጠን ቀለም ደግሞ ሳነጻጽሮ ምንም ሊገናኝ ስላልቻለ ስቲም ታክሶች አሰረዱኑ ባካ ይሄ ወዳጅነት ፓርክ ቀለም ምንም እኮ ጥያቄ ውስጥ የሚገባ ነገር አይደለም ያንኑ የነሱን የግብረ ሰዶማያንን አርማ ነው ምድር ላይ ወስደው የቀቡትና ያሳዩን ያለው ማለት ነው ይሄ ቆየ እንደዚህ ያለ ነገር ኢትዮጵያ ውስጥ እኮ በቀስ ብሎ መግባት ከጀመረና ወዳጅነት አደባባይ ከነ መጀመሪያ ከነ ስዕሉ ብታዩት የራሳቸው የነኝ የኢሙናቲ ምልክት ነው እዛ በካርታው ላይ ራሱ ከላይ ሆናችሁ ካርታውን ብታዩት እንደዛ ነው ቀለሙ ደግሞ አሁን ተቀይሮ የተቀባው ቀለም ነው እንግዲህ ምንም የሚመለስልህ ነገር የለም ይነው ብለህ ህመን ወንድሜ ኢትዮጵያ ውስጥ በጣም ብዙ ቦታ ላይ በተሄዱ የግብረ ሰዶማያን ነገሮች በጣም ብዙ ቦታ ላይ ተሰክስጓል በየትምርት ቤቱ በየሬስቶራንቱ በየናይት ክለቡ በየቦታው በተሄዱ እንደዚህ ያሉ ነገሮች በጣም በሰፊው እየተሰራባቸው ነው ያለው እኛ ግብረ ሰዶማያን ምንቃወም ሰዎች ነን የተኛ ነው እነሱ የራሳቸውን ስራ በደንብ እየሰሩ ነው ያሉትና በጣም ብዙ ነገር አለ እሱን ወደፊት የምናየው ነው የሚሆነው ኢትዮጵያ ውስጥ ግን ከመታስቡት በላይ ግብረ ሰዶማያን እየተስፋፋ ነው እሱን አቀርብላችኋለሁ በሚቀጥለው ቪዲዮ ላይ እንቀጥል እንዴ ሎጥ ለምን ፈረሰች ሎጥ የሎጥ መንደርቆ በግብረ ሰዶም እኮ ነው ከእግዚአብሔር እሳት ያወረደ ኃጢያት እኮ ነው በደል እኮ ነው ግብረ ሰዶም ይሄንን ሐሳብ መቃወም እግዚአብሔርን መደገፍ ማለት ነው እግዚአብሔር አሁን ዓለምን አያጠፋ በቃ መምጫ ጊዜ አለው እኛ ግን ይሄንን መቃወም ማለት ትውልድ ማትረፍ ማለት ነው የወለድን ሰዎች እኛ ህይወት የለንም ማንነት የለንም እኛ ለልጆች እኔ ለልጄ ነው የምኖረው በቃ ግድ ለልጄ ምንድነው መሰጣታ ይሄ ነገር አድርጎ የት ነው የሚደርሰው ድሮ እናቶቻችን የሚቆነጥጡን እኮ ቆሎ ሰርቀን እኮ ነው ምንገረፈው እኛ ዘመን ላይ ይሄ መጣ እንዴት ነው ምንቀጣው እንዴት ነው ምንገርፈው እኔ ተደባድብ ያለው ትምርት ቤት ላይ አባት ልጁን ከንፈሩን ስሞት እንዴ ልጅ ስማላ አንተ አረ ነውር ነው እንዴ ምን አገባህ ልጅን ብስብን ብሎ ይጣለኝ ምን ሴንስ እንዲያረግለት ነው ከንፈሩንም ይስመው እኔ በጣም ልቤ ተነክቷል ስለዚህ አሁን ይሄንን ጉዳይ እኛ እዚህ ጋር የተበሰብነው ሲመስለኝ የሆነ ሶሉሽን ለመፍጠር ነው ስለዚህ ይሄንን ጉዳይ በስነ ስርዓት እኛ በምንችለው አቅም እንግዲህ የጥበብ ቤተሰቦች በሚቻለው አቅም ሁሉ የራሱን ያደርጋል ያደርግ ነው የመጣው
ቤተ ክህነቱ ጋር ይከድ ሲኖዶሱ ጋር ይከድ አሁን ምን አሁን ክርስቶስን መስበክ ማይሰማም ሰው እሱን አይደለም አሁን ይሄንን ጉዳይ መቃወም ነው ሰውነት ይሄንን መቃወም የሰውነት ልክ ነው ሰው ሰውነት ላይ እንስራ ሰው መሆን ምንድነው ሰው እኮ ማለት የእግዚአብሔር አራያ ኮፒ ማለት እኮ የእግዚአብሔር ኮፒ ስለዚህ እንደ እግዚአብሔር እንድናስብ የተፈጠርን ሰዎች ጨቅላ አጻል ልጅን ይሄንን እንዴት ሲወራል ሰው እንዴት ግብረ ሰዶምን ለማስፋት የሆነ ማበር ከተደረጀ የሆነ ገንዘብ ከተደረጀ ከገንዘብ ሐሳብ ይበልጣል እኛ ያዝነው ደግሞ ግብረ ሰዶም የሰይጣን ሐሳብ ነው ማኑም አትመኑ እኛ ያዝነው የእግዚአብሔርን ሐሳብ ነው ስለዚህ የትኛው ሐሳብ ነው የሚበልጥ እኛ ያዝነው ይበልጣል እኛ ያዝነው ይበልጣል ስለዚህ በሃይማኖት መንገድም እንዲደርስ እኛ በህጉም መንገድ ባለሙያዎች አሉ ህዝብ ጋርም እንዲደርስ ግንዛቤው እንዲፈጠር አርቲስቶች አሉ ሽዎቹም በመድረካቸው ጳጳሳቱ ወይም ደግሞ ቤተክህነቱ በመድረካቸው ይሄንን ጉዳይ መቃወም አለብን ይሄ ጉዳይ የማበረ ወይን ይሄ ጉዳይ ብቻ አይደለም የአርቲስቶቻችን ብቻ ጉዳይ አይደለም ይሄ ጉዳይ የጳጳሳቱን ጉዳይ ህዝብ ማዳን ነው ኢትዮጵያን ማዳን ነው ነገ እንደ አሜሪካን እንሆናለን እንደዚህ የሚባል ነገር እኔ ነገ እንደንት እንሆናለን አንሆንም ታቦተ ጽዮን ያለችበት ቦታ ላይ የጌታ የክርስቶስ ግማደ መስቀሉ ያለበት ቦታ ላይ ይሄ ስፋፋል እኔ እምነቴ ነው እምነቴ ያድናል ጥንቃቄ ተጠብቃለሁ እኔ እምነቴ አይስፋፋ እንዳይስፋፋ ግን እኔ በተቻለኝ አቅም እኔ ያለውኝ የትም ደምም ሰጣለሁ በዚህ እንግዲህ እንደሰማችሁት ነው ይሄ ልጅ የተናገረውን ነገር ያንዳንዱን ሰምታችሁታል ያንዳንዱን አዳምጣችሁታል ግን እኔ ኢትዮጵያ ውስጥ በጣም በሚገርማችሁ ሁኔታ ነገሩን እንዴት ነው አቀለው ያዩት ያለው አንድ ወንድ ልጅ አባት እንዴት ነው ከንፈሩ ሊስመው የሚችለው ምን ሊያስተምረው ነው ይሄኮ ወንድ ልጅ ሰውን አሁን ልጆች ብዙ ጊዜ እኛ ምናደርገው ነገር ነው ኮፒ ኮም ያደርጉት ጭንቅላታቸው ውስጥ የሚፈጠረው ነገር እንዴት ነው ሰው ይሄን ሊያስበው የማይችለው ነው ትልቁ ጥያቄ ማለት ነው ብለዛውን በአደባባይ ሰው ያያየው ይሄ ልጅ ያያየው ነው ከንፈሩን ሲስመው እንዴ ከንፈሩን ተስማለ ብሎ ከሰውየው ጋር እስከ መጣላት የደረሰው ማለት ነው አራ ሰዎች አራ ኢትዮጵያኖች አረባካቹ እንደው ባህላችንን ወጋችንን አስተዳደጋችንን ስንወርድ ስንዋረድ ከቅድመ አያቶቻችን የመጣውን ባህል አናጥፋ ክብራችንን አናጥፋ ኢትዮጵያን የምንታወቀው ጽድት ባለ ሃይማኖት እርስ በርሳችን በመከባበር ልጆቻችንን ስርዓት አስይዘን በማሳደግ ነው አሁን ኬት ነው የመጣው ይሄ ጄነሬሽን ኬት ነው የመጣው ኢትዮጵያ ውስጥ አሁን እንዳሁኑ እኔ በዚህ ዘመን እየተፈጠረ እንዳለው ቆሻሻ ነገር እንዲህ የተሰገሰገብን አይመስለኝም ዱሮ እኔ በጣም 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 የሚያሳፍር በጣም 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 አስነዋሪ የሆነ ነገር ከኢትዮጵያ ምድር ላይ ፈልቆ በኢትዮጵያ ምድር ላይ ተወልዶ ባደገ ህብረተሰብ ሲፈጸም ሲከናወን አሁን ነው ያየሁት እጅግ በጣም ማለት ነው ከጭካኔ ከግብረሰዶም ከሌላ በጣም በብዙ መልኩ ችግራችን በጣም ማአት ነው ግን ያንን ችግራችንን እንዴት ነው ልናስወግድ የምንችለው እርስ በርሳችን በመነጋገር እርስ በርሳችን በመተባብረን በመስራት እርስ በርሳችን አንድ ላይ ተደጋግፈን በመቆም ነው በተናጠል ከሄድን እንጠፋለን አሁን ግብረሰዶማያኖችን እኔ ቤት የለም ወይም የኔ ቤት ውስጥ እንደዚህ ያለ ነገር ወንድሜ ከጎረቤት ወደ ቤት ነው ከቤት ብቻ አይደለም የሚጀምረው ከጎረቤት ጀምሮ ነው መስራት ያለብን አሁን ነው ሰፍቶ ሳይሄድ ማለት ነው እጅግ በጣም ብዙ ነገር ነው እየተደረገ ያለው የሱ ደጋፊና ተባባሪ ሆናችሁ አብራችሁ ቤተሰባችሁንና ልጆቻችሁን አድኑ አትዘናጉ ወዳጆቼ እንቀጥል ሲጀመር ግብረ ሰዶማዊነት ኢትዮጵያ ውስጥ መከልከል የለበት ወንድ ልጅ ከፈለገ መብቱ ነው እንደፈለጉ ማድረግ ይችላል እኛ ኢትዮጵያውያን እስከ ዛሬ ድረስ ስልካችንን ከሌባ ነበር ስንጠብቅ የነበረው አሁን ደሞ ቂጣችን ከወንድ ተጠብቅ እንዴ ይሄን መልእክት ከቀልድ ብቻ እንዳታዩት ቀልድ ብቻ አይደለም ሰው በሚችለው ነው አንድ ነገር ሊያስተምር የሚችለውና እነኚህ ልጆች በቀልድ መልኩ አድርገው ያደረገው ነገር በደንብ ቁም ነገር ያለው ነገር ነውና እባካችሁ ሁላችሁም በሚችሉት በማድረግ በሚችሉት ነገር ይሄንን ነገር ተቃወሙ ይሄንን ነገር ከሚቃወሙ ሰዎች ጎኑኑ ይሄንን ነገር ለሰዎች እንዲደርሱ አድርጉ ቪዲዮ መስራባችሁ ቪዲዮ የተሰሩ ቪዲዮዎች በሰዎች ዘንድ እንዲደርሱ ማረቀላሉ ላይክ ማረግ ብቻ ነው ቪዲዮውን
ይሄ የኔን ቪዲዮ ላይክ አድርጉልኝ ሳይሆን ቪዲዮ የሚሰሩ በጣም ብዙ ሰዎች አሉ። አንዳንድ ሰዎች ቪዲዮ ሰርተው ሲለቁ ገንዘብ ሊያገኙበት ብቻ ነው የሚመስላቸው። ለገንዘብ አይደለም ሰው ቪዲዮ የሚሰራው ጎበዝ። ከዚህ ጋር ቪዲዮ በመስራት በጣም ብዙ ነገር ተያይዞ የሚመጣብ ነገር እንዳለ ሁላችንም እናቃለን። ግን ይሄን ነገር ከመቃወም ወደ ኋላ የሚይዘን ነገር ሊኖር አይገባውም። ሁላችንም ማለት ነው ምናገኘው ጥቅም ምናጣው ነገር ሊኖር ይችላል። ግን ምናጣው ከምናደርገው ነገር ጋራ ሲነጻጸር የምናደርገው ነገር ዋጋ አለው ለሰዎች። እና እባካችሁ ሁላችሁም በሚችሉት ይሄንን ነገር ከሚቃወሙ ሰዎች ጎን በመቆም ራሳችሁን በመቃወም ኢትዮጵያን እና ትውልዷን ልጆቿን እንታደጋቸው። ግብረ ሰዶማውያንን ወይም ተመሳሳይ ጾታ ግንኙነት እቃወማለሁ። ሃይማኖት ግርባሶደምን እቃወማለሁ። የአጋንንት ስራ ነው፣ የጥልቅ ስራ ነው። አንተባበርም። ወንድና ወንድ፣ ሴትና ሴት የሚጋቡ ተመሳሳይ ጾታ ምድራችን እንዳትሸከም፣ ምድራችን እንዳታሰናግድ እናረጋለን። በየእምነታችሁ ተቃወሙ። ይሄ የጥልቅ ስራ ነው። ይሄ የአጋንንት ስራ ነው። ይሄ የአጋንንት ስራ እንግዲህ በመጨረሻ ያው ሁላችንም ግብረ ሰዶምን እንቃወም ምንል ሁሉ ግብረ ሰዶምን አጥብቀን እንቃወም። እንዲሁም በጣም ትልልቅ ሰብስክራይበር ያላችሁ፣ በጣም ብዙ ተከታይ ያላችሁ የሶሻል ሚዲያ ሰዎች፣ ሚዲያ ላይ የምትሰሩ ሰዎች እናንተ በተለየ መልኩ በጣም በትልቁ ለሰዎች ተደራሽነትን ስለምታደርጉ እባካችሁ ዝም ያላችሁ ትላልቅ ሚዲያ ይዛችሁ ዝም ያላችሁ ሰዎች በዚህ ላይ ትኩረት ሰጥታችሁ ብትሰሩበት የተሻለ ነው። ምክንያቱም እናንተ ዛሬ ያገኛችሁትና የምትሰሩበት ሚዲያ ከህዝብና ከትውልድ አይበልጥም። እናንተ ነገ ሌላ መክፈት ትችላላችሁ፣ ሌላ ነገር ማቋቋም ትችላላችሁ። ዛሬ ላይ የሚጠፉ ትውልዶች ግን በምንም አይመለሱም፣ ለመመለስም በጣም ይከብዳቸዋል። እና እባካችሁ ሁላችሁም በምትችሉት አንድ ሰው እንኳን መርዳት ብትችሉ በጣም ብዙ ነገር ይቀየራል። የሃይማኖት አባቶች የትኛውም የማንኛውም የሃይማኖት አባቶች በምትችሉት መልኩ ይሄንን ነገር በመቃወም በማውገዝ ከህብረተሰባችሁና ከምዕመናናችሁ ጎን ወይም ደግሞ ምዕመናችሁን አድኑ እያልኩኝ የዛሬ ቪዲዮ እናበቃለሁ። በሚቀጥለው ሰፋ አድርገን በደንብ እናያለን፣ በደንብ እንሰራበታለን። እስከዛው ድረስ ሰላሙኑ በያላችሁበት ቤተሰባችሁን ከእንደዚህ ያለ አጸያፊና አስነዋሪ ነገር እግዚአብሔር ይጠብቅላችሁ። ጤና ይስጥልኝ።